AutoCAD ከ2007 እስከ 2022 አሁን ላይ ሌተስት ቨርዥን የሚባለው 2022 ቨርዥን ወጥቷል ማለት ነው። ፊት ከነበሩት ቀለል ያለ አሰራር ሂደትን የሚከተል ተደርጎ ዲዛይን የተደረገ ከ2007 አንፃር ስናየው 2007 በጣም የለመድነው ቨርዥን ነው ማለት ነው። ብዙ ነገሮችን የምንሰራበት 2022 ያው በቅርብ ስለተለቀቀ ለብዙዎቻችን አዲስ ነው። ያው ከ2007 ጋር ተጠቅመን መስራት እንድንችል ምን ማድረግ አለብን የሚለውን ነው ዛሬ ማሳያችሁ ማለት ነው። ዛሬ ማሳያችሁ ክላሲክ ወርክስፔስ ለ2007 ያው የምንጠቀምበት ወርክስፔስ ነው ማለት ነው። 2022 ላይ እንዲህ አይነት ወርክስፔስ የለም። እዚህ ያለው 3 ወርክስፔሶች ናቸው ያው በዲፎልት የሚመጡልን ማለት ነው። ድራፍቲንግ አለ፣ 3D ዲዛይን ወይም 3D ሞዴሊንግ አለ፣ እንደዚህ ናቸው። ስለዚህ ወደ ክላሲክ ቀይረን 2007ን መጠቀም እንድንችል እንዴት ምን ማድረግ እንችላለን የሚለውን ማሳያችሁ ማለት ነው። እንዴት አድርገን 2022 አውቶካድን ክላሲክ ወርክስፔስ አድ ማድረግ እንችላለን የሚለውን ማሳያችሁ። እስከ መጨረሻው ተከታተሉኝ። አሁን ወደ ጉዳያችን እንገባለን። እሱን ለማድረግ እዚህ ድሮይንግ የሚሰፍርበት ብላክ ስፔሱ ላይ ሪብን ዶት ክሎዝ ብለን እንጽፋለን ማለት ነው። ራሱ ያመጣልናል። RIBBON ክሎዝ ብለን እንጽፍና ክሊክ ስናደርግ እንደምታዩቸው እዚህ ጋር ያሉት በሙሉ እነዚህ ይጠፋሉ ማለት ነው። ይሄ የሪብን ተብሎ የሚጠራው ፓርት ነው ማለት ነው። ከላይ ያሉት እነዚህ እንደ ቱልባሮች ናቸው ማለት ነው። ስለዚህ ሪብን ክሎዝ እናደርጋለን ማለት ነው። ክሎዝ ስንለው እንደምታዩት ብላክ ስፔስ ይሆናል ማለት ነው። ከዚያ ኦፒ ብለን እንጽፋለን። ይሄ ማለት ኦፕሽናል ዲያሎግ ቦክስ ማለት ነው። ብለን መጻፍ እንችላለን። ደግሞ ኦፒ ኦፕሽናል የሚለውን ጽፈን ኢንተር ማለት እንችላለን። ኢንተር ስንለው የሚያመጣልን ዊንዶው አለች። እሷ ዊንዶው ላይ እዚህ ጋር እንደምታዩት ዲስፕላይ ፋይል ቱ ታብስ ትላለች። እሷን ቲክ ታደርጋለች። አንቲክ ወይ ደግሞ አንቼክ እናደርጋት እንችል ራይት ምልክቷን ስንነካ ትጠፋለች። ልክ እንደዚህ ስትጠፋልን ምን እንላለን ማለት ነው? ኦኬ አፕላይ ብለን እንታለን ማለት ነው። አፕላይ እንለውና ኦኬ እንለዋለን። ኦኬ ስንለው አሁንም እንደምታዩት ብላክ ስፔስ ነው ያለው። ይሄን ካደረግን በኋላ ምን ብለን እንጽፋለን? ቱልባር ብለን እንጽፋለን ማለት ነው። ቱልባር ብለን እንጽፍና ኢንተር እንለዋለን። ኢንተር ስንለው ሌላ እንድንጽፍ የሚያደርገን ነገር ይመጣል። ድሮ ብለን እንጽፋለን ማለት ነው። ድሮ ብለን ጽፈን ኢንተር ስንል የሚመጣልን አማራጭ አለ። የመጀመሪያው ሾው ይላል፣ ሃይድ ይላል፣ ሌፍት ይላል፣ ብዙ አማራጮች አለ። ፍሎት ይላል። እኛ ግን ሾው የሚለውን እንነካለን ማለት ነው። ሾው የሚለውን ስንነካ እንደምታዩት ወደ ክላሲክ ድሮይንግ ይመልሰናል ማለት ነው። ይሄን ካደረግን በኋላ እንደ 2007 እዚህ ራይት ክሊክ እናደርግና የ2007 ሙሉ ለሙሉ ይመጣል ማለት ነው። እዚህ ጋር እያንዳንዱን ነገር ክሊክ እያደረግን ማምጣት እንችላለን ማለት ነው። እንደምታዩት እያንዳንዱ ቱልባሮች ይወጣሉ ማለት ነው። ሞዴልን ከፈለግን ሞዴል ማውጣት እንችላለን። እያንዳንዱ ነገር ልክ በዚህ መልኩ እያወጣን ሪአሬንጅ እያደረግን እናስቀምጠዋለን ማለት ነው። እዚህ ጋር ራይት ክሊክ እናደርግና የምንፈልገው ነው። ለምሳሌ ድሮይንግ ኦርደር ዳይሜንሽን እንፈልግ ከሆነ ዳይሜንሽን ቲክ ማድረግ እንችላለን። ይሄን እንደዚህ እያመጣን ቁጭ ማድረግ እንችላለን ማለት ነው። ሌሎችን የምንፈልጋቸው ልክ በዚህ መልኩ እናወጣለን። ኦርቢት አለ፣ ፓራሜትር አለ፣ ሬንደር አለ። ለምሳሌ ሬንደር የምንፈልግ ከሆነ ሬንደር ማውጣት እነዚህ አመጣን ቁጭ እናደርጋታለን። ሌሎችንም ልክ በዚህ መልኩ እያመጣን እናስቀምጣቸዋለን ማለት ነው። ይሄን እንዲያደርግ ከጨረስን በኋላ ክላሲክ ወደሚባለው የ2007 አይነት ሞዴል ከቀየርን በኋላ እዚህ ከታች እንደምታዩት የወርክ ስፔስ አለ። 3 ነገሮች ሴቭ የተደረገበት። ይሄን ሴቭ ለማድረግ ሴቭ ከረንት አስ ይላል። እሱን ክሊክ እናደርጋለን ማለት ነው። ከዚህ ጋር ክላሲክ ብለን ሴቭ እናደርጋለን ማለት ነው። ሴቭ ስናደርገው ተመልሰን ስንገባ ክላሲክ የሚለው ተመርጦ እናገኘዋለን። ወደ 3D ስንቀይረው ኦልሬዲ
የ2022 ሞዴል ይዛል ማለት ነው። 2022 ይዛል ማለት ነው። ተመልሰን ቱዲ እንሰራ ከሆነ ክላሲክ ብለን እንገባለን ማለት ነው። ክላሲክ ብለን እንገባለን። ክላሲክ ብለን ስንገባ እንደምታዩት የ2007 ሞዴል ይዛል ማለት ነው። ለዛሬው እንዴት አድርገን 2022 ቨርዥን ኦፍ አውቶካድ ወደ 2007 ክላሲክ ሞድ መቀየር ይችላል የሚለውን አሳይቻችኋለሁ። እንደወደዳችሁ ባለሙሉ ተስፋ ነኝ። ከዚህ በመቀጠል ሌሎች ተከታታይ ቪዲዮዎችን ይሄ 2022 አውቶካድ ከሌሎች የተሻለ ነገር ምንድን ነገር ይዟል፣ እንዲሁም ደግሞ 2D እና 3D ድሮይንጎችን እንዴት አድርገን መስራት እንችላለን የሚሉትን በቀጣይ ቪዲዮዎችን እየሰራሁ እላችኋለሁ። ከእናንተ የሚጠበቀው አዳቲዩብን ሰብስክራይብ ማድረግ ነው የሚጠበቅባችሁ። እንዲሁም ደግሞ ቪዲዮዎችን ላይክ፣ ሼር ማድረግ እንዲሁም ደግሞ ኮሜንት ካላችሁ ኮሜንት መስጠት ይሆናል ማለት ነው። ለጊዜው ጨርሻለሁ። በያላችሁበት ሰላማችሁ ይብዛ። ባይ ባይ።